ሰላም ጤና ይስጥልን የሳባ ኢትዮቲዩብ ቤተሰቦች መሲ ነኝ። ዛሬ ሳባን የሚገርም ፍራንክ ነው የምንሰራት። ዳዊት ዛሬ ውጤት ሰምቶ በቷል። 6 ቅላት ግን ቀልቶብኛል ብሏታል። የሚያሳልፍ ግን 3 ቅላት ነው። አሁን ግን ዳዊት አልፏል። ከዚህ በፊት 6 ቅላት ቀልቶብኛል አላልፍም ብሏታል። እና ሷ ደግሞ 6 ኡነት አንተ ልጅ ኡነት ግን ከሆነ ከወደ ከዚህ ቤት መግባት አችልም በዛው ወተይል ብለዋለች። እናሷ አማራጭ አጣ። በቃ አማራጭ ስላጣ በረኪና ገዝተን በረኪናውን በአንድ ገልብጠን በቃ በረኪና እኔ እየጠጣሁ ነው እናንተ ደግሞ እየገለገላችሁኝ በቃ እንደዚህ ማድረግ አለብኝ ካለዛ መግባት አልችልም ብሎ በቃ ያንን በረኪናውን ገዝተናል። በረኪናውን በቃ ገልብጠን ሳባ ልናስደነግጣት ነው። እንግዲህ አሁን ሶስታችን ሳባን ፍራንክ ልናደርግ ነው። ይሄን ደግሞ አብረን እናያለን። ሰላም ሰላም፣ ጤና ይስጥልኝ የሳባ ዩቲዩብ ቤተሰቦች፣ ጆሲ ነኝ። ያው ዛሬ ዳዊት ውጤት ተነግሮታል። አለፋ ላይ ግን ሳባ በባለፈ 6 ቀልቶብኛል ብሏት እንዳላለፈ ነው ነግሯት ነበር። ያው ዛሬ እሷን ፍራንክ ልንሰራት ነው። አዎ ወደ ከዚህ ቤት አትገባም በዛው ቀጥል ሄድ ምናምን ብለው ስለነበር እና አሁን ልጁ አልፏል። ያው እሷን ፍራንክ ልንሰራት ነው። ተከታተል። ሰላም ሰላም፣ ውድ የሳባ ኢትዮቲቪ ተመልካቾች እንዴት ናችሁ? ዳዊት ነኝ። ዛሬ ሳባን የሚገርም ፍራንክ ልንሰራት ተዘጋጅተናል። አሬ ውጤት አውቄ ወጥቻለሁ። ከዚህ ፍቅ ነው ያቋል ለሳባ 6 ትምህርት ቀልቶብኛል ያገኘ ነገር ያታለኩ እሺ። በሰከንድ ሰምስተር 6 ቀልቶብኛል እና በአሁኑ ደግሞ 3 ለቀላብ ያሻሽየ ማለት ነው። 3 ቀልቶብኛል 60 ደጃም ተቻለው እናልፋለሁ። እና ይሄን ግን ለሳባ አሁን ወርቅ ያለው የነም ነገራት እና ሳባ ደግሞ አንተ ልጅ ተከለኛው ወቀ ከሆነ ከዚህ ቤት ምንም አላስቀምጥም ተወጣለ። አንተ ምን ነው የምትሰራ? ወይ ልጅ አትሰድግ ወይ ከሰው አሰርተንም እንደምትማር ቁጭ በልተ እየወጣ እንዴት ትወርቃለህ ምናምን ሳላች ውጤት እንደሰማ በዚህ ወደ ውጭ ትሄዳለህ ተብያለሁ። እስኪ የምትለውን ዛሬ እንሰማለን። በጣም ገራሚ ፕራንክ ነው የምትሰራ። ሳባን ዛሬ ጉር ነው የምትሰራ። አሳብራታለሁ። በረኪና ነው ገልጠነዋል። ከዚህ ነው የነበረ ይሄኛው ውሃ ነው። በደንብ ባጃክ ሳጥነዋል። በረኪናውን ከዚህ ገልጠነዋል ማለት ነው። ውሃ ነው የሞላንበት። ይሄ ውሃ ነው። በደንብ ባጃክ ሳጥነዋል። ይሄ ይሄ በረኪናው በቃ ታች ይቀመጥ። ይሄ በደንብ ባጃክ ሳጥነው ውሃ ነው። በረኪናውን ደብቀዋለን። ሳባ እናጠረጥራው። ሳባ ባንክ ቤት ሄዳለች። ባንክ ቤት ሄዳለች። ይሄ ደውለን ዘርሻለሁ መጥቻለሁ ስትል ነው ይሄንን የምጠጣው እኔ ማለት ነው። ከዛ ይሄን እንደጠጣው ይሄን ተሰርቼ ወርቃለሁ። ከዛ ሳ ምትለውን እንመለከታለን። ይሄን ደብቀዋለን እና ይችን ሻት ላደርጋት ነው። በነገራችን ለዛ የሷን ፊዚካሊ ለማየት በጣም ነው የጓጓን። ምን እንደምትል እኔ እንጃን ጊዜ እናንተስ ምን ትላላችሁ? አኛ እንደዚህ ነው ፊዚካሊ ለማየት በጣም ጓጉተናል። ስምጣ እናያለን። በነገራችን ላይ የሷን ፊዚካሊ ለማየት በጣም ጓጉተናል። ያው ስምጣ ብለን እናያለን። ለመጀመሪያ ጊዜ ሞተል ድል አድርጌ ልነሳ ነው ማለት ነው ዛሬ። ሳባን ከኛ የበለጠ እናንተ በሚዲያ ታውቋታላችሁና ሲገምቱ ምን እንደምትል መቼም ሳባ አልቃሻናት አ ገምቱ እስኪ ምን ትላለች? ትደነግጣለች ወይስ እንኳን ደጋረ ከረምት ምን ይመስላችሁን ገምቱ እስኪ። አሁን ይሄ እውነት ሲሆን በነገራችን ላይ ይገላል። በጣም ኦሪጅናል በረኪና ነው። እናም በደንብ ባጃክ ሳጥበነዋል። አሪፍ ነው። ምንም ችግር የለበትም። አሁን ይጣጣል ማለት ነው። ምንም ችግር የለም። ንጹህ ብቻ ነው ያዘው። ንጹህ ብቻ ነው። አይላንዱን መስ ይወስደዋል። አይላንዱን ደግቀዋል። ለልብስ ማጠቢያ ሆነና ለልብስ ማጠቢያ ነው። እና አሁን እንጀምራለን። ሳላስ ቀይ ማለት አንድ መስ ይላሳ ማለት ነው።
አሁን ለሳባ ልደውል ነው። ሳባ ሄደችው ደግሞ ባንክ ቤት ነው። ባንክ ቤት ደግሞ ቅርብ ነው። ምክንያቱም የታካሪ እንደደረሰችና ቶሎ መድረሷን ለማረጋገጥ ነው ደውለው። ምትቆይ ከሆነ ትንሽ እንዳቋርጠው ነው። አሁን ልደውል ነው። የመጣሽ ነው ድልድዩ ደርሻለሁ ብላለች። ያ እንግዲህ መጣለች ማለት ነው። እኔ ደግሞ ልዘጋጃለሁ። እስከዛ ልዘጋጅ እንግዲህ ተዘጋጅ። የመጣውን ደርሻለሁ ስላለች ተዘጋጅ ተዘጋጅ። አባትሽ ተዘጋጃለሁ። ተከታተሉ። የመጣው ነው ብላለች። ያው ሙቶ የሚነሳው ማለት ነው። ምን ነው እኔ ሞተለጋሽ ትልበላለች። አሁን በሩ ተዘግቷል። እንደመጣች እንደደነግጥቷል። ሁሉ ነገር ማየት ስለምፈልግ በሩን ከፍታለን። እንተዋል ሻውን ይገዝ ከፈታ አሁን ከፍተነው አልበሩ ነው። የመጣው ራለች ድልድዩ ደርሻለች። ድልድዩ ደግሞ በጣም ቅርብ ነው። ለንደንጓት ይደንጋር ፕሬዝ ጉበት ይንደረስ ትመጣለች። ተከታተሉ። ልጅ ቢጠጣል በቀጣ የሚጠጣው ግን ውሃው ነው። እኛ የምንቀበው ያው ክርፍርኳን ነው። እቺን ነው የምንቀበው። አሁን መገላገላለሁ ልጠጣው ነው እያለ እኛ እንገላገላለን። ታው እያለ ነው አሁን በደንብ ይታያል። አሁን በደንብ ይታያል። ይሄ ኮረፋ አድርገንበታል። ይሄ እውነት መሆኑ በደንብ ይታያል። በረኪ ነው መዚህ ይታያል። እንግዲህ እንደምታስተውሉት እንዲመስላት ብለውን አብረን እናያለን።
ሀባ ደግሞ ታውቃታላችሁ በጣም የሚያስቅ ሆነም ሳቋ መቆጣጠር አይችልም የሚያስደነግጥ ሆነም ደግሞ አልቃሻናት ይሄን ታውቃታላችሁ በእናትህ የሞት ካት መስልም እንዲህ አትሳቅ እንጂ መታየት እኮ የለብህም አይነን ግጠበው እንደሱ አይደለም ግጥም ይህም ኮረፋቱን አሳይ እሱ እንዳታ አታሳይ አው እንዲታወቅ ፈልግ ወለት ሞት የሚፈራ ሰው የለም። ቢሞት አያረጋትም።
ሰፋይ ተጣጣም እስኪ ወሰታታር ያለ እንዴ እሱ እና ታርጎ ታረገው እንዴ ይሄው ማርያም እንደ እንደው አይዮሽ ቃልሽ አይወጥም ባለቴ እንደሱ አይነት ራስ ነው ምን አስር ታም ቢፈጠራት ነው ማለት ነው ያሰብ ሰው ነው ሲጀምር ቀኛው ቆሎ አመጀመሪያ ፍራንካችን ይሄን መስል ነበር እንደጠበቅ ነው ብዙ ማደለም ግን ያው ፍራንካችን ነው እንደጠበቅ ነው አይደለም ግን ያው የሰራነው ፍራንካችን ነው ያው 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 ያው